But Amish and Kon Yelije Gudai, Legenda Zelin, Rasin Atavalo. Yale Yasfara Ranyal, Zari, Rasin Galalo, Makina Kalgazalin, Yale Yasfara, and in the Abat Yale Kas, the Chekar, Mangarochu, Tazagato Binan, Similo Nagar, Madragal Chilim, Ginan Negara, Ara Tanasalin, Gubai Makaka, Legir Rasin Atavalo, Yale Yasjagar, and all, Kazik and Jamro, Chawai Honal. رازك أتبرو تشرشين أو كيتاني كبلا إخيار أملاك إذا زكى يانتن بريخ فتالله آمين بيهير كون بس آمين نيجار مناكر روبلة ثواري وتناكرين هاموس نبكون أرب هونا كدامي زبي أنت من منداتين ناكر زم بالني عليه إني زم بيه إياهيو لجيه تنا سانا أورلت أتبرو هدو جون أنستو يسوس كريستوسن يهيو تو كيتا أدان يادر غوتك أبلا አይደለም በጣም እየተጨነቁ የነበርኩት እኔ ልጄ ስራ የለውም ግራ ገብቶኛል እኔ አንድ ነገር ሁሉ ተዘግቶ ቁጭ ያልኩት ቃል ከወጣ በኋላ ከት እንደመጣ ገንዘብ ሳላው ከተማ ውስጥ የሚሰራውን መኪና ገዝቼ ለልጄ አስረከብኩ ከቃል በኋላ ይላል ሰው ሁሉ ለናዝሬቱ ኢየሱስ ተነስተ ክብርና ምስጋና ክብርና ምስጋና አራሶው ካለ ለናዝሬቱ ኢየሱስ ለናዝሬቱ ኢየሱስ باتيبت أمي ميكرمو جموت أواجه بيشاتك أيروا على اللهم يكرهو للجيء هو أم غزي شيء سرتشي أهون على توات إني سال الناس لبسك أيروا ثات هو زاره يشرشك النبلو أقومو شرشي قبطوال جموت أواجه تقلبت للجيء جيتان تقبله إياه تج أنك أنا برجوت إني أعرف كون هولو نجار أواجه تقلبت أو سلامون على بيتي إلى لجيء تاكبر هاليليا من يالنا كالبار ركوت يالنا سمعنا مدريني يفتر جيتا كانتي غيايتفا كاليوچي غيايتفا زر منظر يتبارك يون عند قال ياوتا انت بوزو نتناغر وي بوزو تناغري ادله عند قال انت ستاوتا بركات ياله بزي بيت بني بيچا سان بليلوچو سيوني ني ايچالو اني ايچالو ليلوچون وچورو زم بلو كامياورو يهي بوتا ماتو يهي بيت يرغتو በረከቱ እንዴት እንደሆነ እንዴት እንደምፈጥን መጥቶ እንዲባረኩ እኔ አስተላልፋለሁ ጥሬ አሁን ልጅ ጌታን ተቀበለዋል ልጁ ግን ሳምንታቱን ሳይጨርስ ነው ጌታ የተቀበለው ምገርምና መንገድ ወደ ህይወት መንገድ ተመለሰ አንድ ቃል ያወጣይ በቃ በረከቴ ቤቴ ሞላ በእውነት ይሄ ነው ማለት አልችልም የተዘጋጋ ነገር ሁሉ ስራ ሁሉ የተዘጋው ሁሉ ተከፈተልኝ Hallelujah. Negroch hullu yalena. Yamare yihona. Amen. Be Yesusum kelijochachun mekaker andim thara bota aikare. Amen. Alema ibelacho. Amen. Lijin tuorsalle. Amen. Lijin tuorsiyallesh. Amen. Enya tuoljiyallesh. Amen. Tuoljiyallesh. Amen. Be Yesus tuoldallacho. Amen. እች ልጅ አንተ ለምታምነው ሰው ያሳድግ ዘንድ ስጣሉኝ እሺ ብዬ ይዤ መጣውኝ በጣም የሚገርመው ነገር ይዤ ከመጣው በኋላ እች ልጅ ለሰው ሰጠውኝ ለሰው ከሰጠው በኋላ ልጅቷ ጠፋች ከቤት ወጣ ስጠፋ ሄርኩኝና ለሰጠዋ ሴትዮ ለመክሰስ ክስ አስጀመርኩኝና ሄጀ ሰዎቹን ሳማክር እንደዚህ ያሉኝ መክሰስ ትከሳለ አብረት ታሰራለ ልጅቷን አንጭ በኢየሱስን ብከስ ልጅቷን እኔ ስላመጣው ህግ እኔንም ጭምር ያስረኛል ሳማክር አትክሰስ እና ምን ላርግ ሄደ ሴትዮዋን እናፋልግ በል ብንፈልግ ከገጠር እየደወሉ ልጅቷ የታለች ይሉኛል በጣም ጨነቀኝ ፈለኩ አስፈለኩ አጣው መጨረሻ በህግ ሞከር ሰው አማከር ግራ ሲገባኝ ትዝስለኝ ገስታውስ አለ ለካ ለምን ሐዋርያው ጋር አልሄድም ብዬ እኔ በሽታይንም ረስቼ ጥያቄ ይሄ ብቻ ነው ብዬ ላለመታሰር ብዬ ስመጣ ሐዋርያው እንደገባው እንደዚህ አለኝ ሚሚ ሚሚ ስለኝ
አላቅም ጎረቤት ናታል እሱ አይደለችም ክስ አያለው አንተ ለመክሰስ የጻፍከውን አያለው አንተም አትታሰርም እሷም አትታሰርም ልጅቷ ትመጣለች በጣም የሚገርመው ነገር አሜን አልኩኝና እንደዚህ ያለ ኩላሊት ፌል ያደረገው ኩላሊት አዲስ ሆኗል ሲል አሜን አልኩኛል ايه بشار اللهم قراءك بطوش اشي يال بركت ياغن يحال لالي قط بيه سيهب ياشي يتفا شوليج راسوا قط بلا متاشي اراسو قال لناصرتو يسوس لناصرتو يسوس يكزيابير سو تناغرو ور አይደለም የቆየችው ሁለት ወር አይደለም የቆየችው እኔ ሲሄድ ነገሩ ተቀይሮ ከዛ ተጨንቄ ነበርኩ ሰላም አጥቼ ነበርኩ የጠፋሽ አንቺ አይደለሽ ብዬ ይዤ ጌታ ካመጣ ብዬ ለቤተሰቡ አስረክብ አሁን የሰላም እንቅልፍ የተኛው ነው ከመጣ አትታሰርም ያለው ጌታ አመጣት ከእስር አመለጥኩ ሃሌሉያ በቃ ይሄ ነው ተፈውሳን አልበስታ አዎ እሷ መጣለች አዎ ና ትንሽ ልጅ ነው አይደል? እስኪ ለዚህ ልጅ ብላችሁ ለጌታ ክብር ተነስተታችሁላችሁ ሁሉም ሰው በእግሩ ቆሞ ለናዝሬቱ ኢየሱስ በጣም የሚገርም ነው የቆየ አይደለም ሁሉም ሰው ቆሞ እንዲሰማ ደስ ይለኛል ለጌታ ክብር ማክሰኞ ዕለት እናቱ ይዛው ይሄ ብላቴና በስኳር በሽታ ይጨነቃል እና የስኳር በሽታ ክፋቱ እንኳን ልጅ ትልቁንም በመንገድ ላይ ስጥል እንዴት እንደሚያደርጉላችሁን ታውቃላችሁ ስሊም ወይም ይሄን መዳኒት ይጣቀማል አሁን መርፊውን ይዞ መጥቶ ብላቴናው በጣም የሚገርም ነው በጣም የሚገርመው ነገር ከናቱ ጋር ገስታውስ ይገባል ከናቱ ጋር ገስታውስ ይገባው ማክሰኞ ነው የትላንት ማክሰኞ ሐዋርያው እንደዚህ አለ የስኳር በሽታ ካንተ ላይ ተነስተዋል አንተ ለእግዚአብሔር የምታገለግል ነብይ ነህ ለናትየው ጸልይ አሜን ብሎ ይሄ ብላቴና ሄደ በጣም የሚገርመው ነገር የሚያመው ያ የስኳር በሽታ ከዛ ሰዓት ጀምሮ ከላይ ተነቀለ ሰላም ተሰማኛል በጣም የሚገርመው ነገር እንደዚህ ያደረገ አንድ ጊዜ ብቻ አይደለም 6 ጊዜ 6 ጊዜ ዶክተሮቹ ቼክ ሲያደርጉ 0 0 አራሰው ለናዝሬቱ ኢየሱስ ይሄን ብላቴና ለታደገው እነመለ እስኪ ማርፊዮን ስጠኝ በየቀን ነው የምትወቀው አንተ ራስህ ነው አዎ የቱ ጋር የምትወቀው በየቀን አዎ እኮ በየቀን አዎ አካ አሜን አንዳንድ ሰው ማርፊ አይፈራም አንድ እንኳን ያስፈራል ለዛም በየቀን ለአንድ ሳምንት አይደለም ለአንድ ወር አይደለም ጌታ በቃ ባይኖር ይቀጥላል ግን ጌታ በቃ ሲ ሁሉ ይቆማል አሁን ሙሉ ተፈውሳል አዎ ተፈውሻለሁ ዛሬ መጸለይ ፈልጋለሁ ከዚህ በኋላ መዲያን ተሸክማችሁ መርፌ ተሸክማችሁ በየከተማ በየሀገር ሰው ያያል ሰው አያይ ይላችሁ በስጉር የምትወዝዱ መዲያንት እግዚአብሔር ያስተላልፋል አሜን እኔም ደስተኛ ነኝ አዎ ደስተኛ እንደው ምን ትላለህ እንዳንተ በመርፍ በዚህ በእንደዚህ በሽታል ምስቃይ በጣም ብዙዎች አሉና ምን ማለት ትፈልጋለህ እኔ ማስተላልፈው አሁን እናንተ በሽታ ያላችሁ ሰዎች ኑ እዚህ ተፈወሱ የጌታ ፈውስ እዚህ አለ አሜን ሰላም ተጌታ ይባረክ ነው እነም እ በሽታ መቼ ነው የሚቆመው አይቆምም እሺ እግዚአብሔር ጅካልነካ እንደውም እየጨመረ ነው የሚሄደው
እየጨመረ መዳኒት ምትወስዶ ከቆሰልክ ደግሞ በጣም አደገኛ ነው እንደሌላው መጫወታችን ቁስል ከመጣ በጣም አደገኛ ነው አይቶሎ አይድንም በጣም መርፌ ለመስጠት ራሱ ከባድ ነው በጣም አደገኛ በሽታ ሃሌሉያ ደስ የምለው ተጸልዮ ይሄ ልጅ ሶስት ቀን አልቆየ ሁለት ቀን አልቆየ ሳምንት አልቆየ አሁን ከሰሞኑ እዚህ ኮንፈረንስ እኮ ያገለገልኩ የመጣው ተጸለየ ተፈወሰ አሁን ጤናው ተመለሰ አሜን ስለዚህ ሁለቱ ይሆናል እንግዲህ ጌታ ልጅ አስተውሳለሁ አንተ ታገለግላለህ እንጂ በሽታ ባንተ ላይ አይሰራም ስለዚህ በሽታው አልሰራም አይደለ ስለዚህ እሱ ያገለግላል አሜን ግማሹ አርም ግማሹ አንተው ትንብት ሁለቱም ልክና ተፈወስ ከይደለ ታገለግላለ አሜን እዚህ እኔ በርሴ እኔ አገለግላለሁ ገና ይበቀላለሁ በዚህ እጅ ብዙ ሰዎች ፈውሳለሁ See?